ሰላም እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮቻችን የትም እባላለሁ። እንደተለመደው ማይክሮሶፍት ፓወርፖይንት ስለሚባለው አፕ ወይም ቱል እየተማማርን ያለነው። ዛሬ ደግሞ ፕሪንት እንዴት እንደምናደርግ አንዳንድ ቴክኒኮችን አሳያችኋለሁኝ። በተለያየ ቦታ ስራ ቦታ ይሆናል፣ ተማሪ ወይም ሰራተኛ ልንሆን እንችላለን። የሰራነውን አውትላይን እንዴት ነው ፕሪንት ስናደርግ ጀስት ሞር አትራክቲቭ ሆነና ፕሮፌሽናል በሆነ መልኩ የምናደርገው ነው የሚለውን አሳያችኋለሁ። እና ለምሳሌ ይሄንን እዚህ ጋር ፕሪንት የሚል ኦፕሽን አለ። እዚህ ጋር ፋይል ላይ ገብተን ጀስት ፕሪንት ማድረግ ብንፈልግ እዚህ ጋር አምስት ስላይዶች አሉ ለምሳሌ እና በስንት ነው ኮፒ ማድረግ የምንፈልገው የሚለውን እዚህ ጋር ኮፒ የሚል አለና ነምበር ኦፍ ኮፒስ አለ። እዚህ ጋር ማብዛት እንችላለን፣ መቀነስ እንችላለን ማለት ነው። ነምበር ኦፍ ኮፒ ስላይዱ ማለት ነው። እያንዳንዱ ስላይድ በምን ያህል ኮፒ እንዲሆን ትፈልጋለህ ነው የሚለው። ሌላው ደግሞ ምናልባት ኦፊስ ውስጥ ሆነን ብዙ ፕሪንተር ቢኖረን ሰሌክት የምናደርገው ፕሪንተሩን መተን እዚህ ውስጥ ነው ማለት ነው። እዚህ ውስጥ መተን የምንፈልገውን ፕሪንተር መርጠን ስሙን ያው እናውቀዋለን የምንሰራበትን ኦፊስ ፕሪንተር ወይም ትምህርት ቤት መርጠን በዚህ መልኩ ሴትአፕ ማድረግ እንችላለን። ሌላው እዚህ ጋር ፕሪንት ኦል ስላይድ ይላልና እዚህ ጋር መተን ፕሪንት ኦል ስላይድ የሚለው ላይ ሶስት ኦፕሽኖች አሉ እና እዚህ ጋር ፕሪንት ኦል ስላይድ ካልነው 5 ስላይድ አለ። እዚህ ጋር እንደምታዩት ነምበር ኦፍ 1 ኦፍ 5 ይላልና 5 ስላይድ አለ። ለምሳሌ እዚህ ጋር 5 ማለት ነው። 5 ስላይድ አለ። እዚህ ጋር ኦል ስላይድ የሚለውን ከመረጥን ኦል ስላይድ ያደርጋል። ነምበር ኦፍ ሴሌክሽን ፕሪንት ሴሌክሽን ካልነው ግን ጀስት ፕሪንት ሴሌክሽን ይሄኛውን ብቻ እዚህ ጋር ያለውን ብቻ ነው ፕሪንት የሚያደርገው ማለት ነው። ስለዚህ በዚህ መልኩ ነው የምናደርገው። ሌላው ደግሞ እዚህ ጋር ምን አለ ፉል ፔጅ ስላይድ የሚል አለ። ፉል ፔጅ ስላይድ ማለት ለምሳሌ እኛ ማድረግ የምንፈልገው ሁሉም በአንድ ፔፐር አውትላይኑን ብቻ ማድረግ ብንፈልግ እዚህ ጋር ምን እናደርጋለን? አውትላይን የሚለውን ክሊክ ስናደርገው የጻፍነውን እዛ ጋር የጻፍነውን እንዳለ የእያንዳንዱን አውትላይን ነው የሚያመጣልን ማለት ነው። እና አውትላይን ማለት ይሄኛው ማለት ነው። ለምሳሌ እዚህ ጋር መጥቼ የመጀመሪያው ፔጅ አውትላይን ይሄ ኤምኤስ ፓወርፖይንት ማለት ነው። ሁለተኛው ደግሞ የትም ቴክ ቲዩብ የሚላል እዚህ ጋር ላሳያችሁ በደንብ። ሌላው ደግሞ እዚህ ሃው ቱ ማኔጅ የሚለው ይሄ የአውትላይኑ ስም ነው ማለት ነው። ስለዚህ ፐር አውትላይን ፕሪንት ማድረግ የሚፈልገው ይሄ ሴሌክሽን የሚለውን ኦልን በለውና እዚህ ጋር ላሳያችሁ። አያችሁት? አሁን እዚህ ጋር መጥቼ ጀስት ፐር አውትላይን ፕሪንት ማድረግ የምንፈልገው እንዳለ ስላይዱን ሳይሆን ርዕሳቸውን ከላይ የጻፍነውን ዋና ዋና ርዕሱን ቢሆን እዚህ ጋር መተን እንደዚህ በዚህ መልኩ ፕሪንት ማድረግ እንችላለን ማለት ነው። እና ለምሳሌ እዚህ ጋር ስላይድ የሚለውን ደግሞ ክሊክ ስናደርገው በዚህ መልኩ ይመጣል ማለት ነው። 3ቱ ስላይድ ወይም 5ቱም ስላይድ በዚህ መልኩ ይመጣል። ያኔ እዚህ ጋር ተማሪ ከሆነ መምህራችን የራሱን የሆነ ኖት ይጽፍልናል፣ ፊድባክ ምናምን ይሰጠናል፣ አስተያየት ምናምን ካለው ከስራ ቦታም የሰራነውን ስላይድ በዚህ መልኩ ፕሪንት ማድረግ እንችላለን። ሌላው ደግሞ እዚህ ጋር ኖት ፐር ፔጅ ኖት ቢኖረን ከስር ከላይ ስላይዳችን አለ፣ ከስር ደግሞ የአስተማሪያችን ወይም ደግሞ የማናጀራችን ኖት ይኖራል ማለት ነው። በዚህ መልኩ ፕሪንት ማድረግ እንችላለን። እና እዚህ ጋር በምንፈልገው መልኩ የተለያዩ አይነት ስታይሎች አሉ። እነሱን በመጠቀም ፕሪንት ማድረግ እንችላለን ማለት ነው። እና ለምሳሌ እዚህ ጋር መተን ከለሩ ለምሳሌ የፕሪንተራችንን ቀለም ጀስት ለመቆጠብ ያህል ፒውር ብላክ ኤንድ ዋይት ማለት እንችላለን። ለምሳሌ እዚህ ጋር ይሄንን ኦል ፕሪንት ብየዋለሁኝ። እዚህ ጋር አውትላይን የሚለውን ጀስት ፉል ፔጅ ለውና አሁን በዚህ መልኩ መጥቼ እዚህ ጋር ጀስት ግሬ ስኬል ብለው በዚህ መልኩ ይሆናል ማለት ነው። ከለር አይሆንም እና የፕሪንተራችንን ቀለም ከመጨረስ ያው ሴቭ እናደርጋለን ማለት ነው። እና በዚህ መልኩ ፕሪንት ማድረግ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ርዕሳችን እስከምንገናኝ ቸርን ሰንብት። ላይክ፣ ሼር፣ ሰብስክራይብ አድርጉ። ቻው።